ከፍተኛ ሙቀት በህንድ አምስት መቶ ሰዎችን ገደለ በህንድ በተከሰተው ከፍተኛ ሙቀት ሳቢያ የሞቱ ሰዎች ቁጥር አምስት መቶ መድረሱ ተነግሯል በደቡባዊ ህንድ በተከሰተው በዚህ ከፍተኛ የሙቀት መጠን ምክንያት አምስት መቶ ያህል ሰዎች ሲሞቱ በርካቶችም በከፍተኛ የጤና ስጋት ላይ እንደሚገኙ ነው ሂንዱስታን ታይምስ የዘገበው ትናንት ከ48 ዲግሪ ሴልሺየስ በላይ የሙቀት መጠን ቴሌንጋና በተሰኘችውና የደቡባዊ ህንድ አካባቢ መመዝገቡን የተናገረው ደግሞ ኢንዲያን ዴይሊ ነው እስከ ቅዳሜ ለድረስ ድረስ ቴሊጋናና አንድ ሐራ ፔራዴሽ በተሰኙ አካባቢዎች ብቻ ከ130 በላይ ሰዎች በሙቀቱ ለልፈት ተዳርገዋል በእነዚህ አካባቢዎች በተጠቀሰው ዕለት የሙቀቱ መጠን 47 ዲግሪ ሰልሺየስ ደርሶ እንደነበረ ሂንዱስታን ታይምስ አስታውሷል የህንድ የአየር ትንበያ አገልግሎት ድርጅት በቀጣይ ቀናትም የሙቀት መጠኑ ሊጨምር እንደሚችልም ነው የተነበየው በህንድ ከመጋቢት እስከ ሰኔ ባሉት ጊዜያት እስከ 40 ዲግሪ ሰልሺየስ የደረሰ የሙቀት መጠን የተለመደና የሚጠበቅ ቢሆንም በእነዚህ ወራት የተከሰተው እጅግ ከፍተኛ የሆነ ሙቀት ግን ያልተለመደና ለበርካታ ሰዎች ህልፈት ህይወት ምክንያት እየሆነ ነው ሲል የዘገበው ስፑትኒክ ኒውስ ነው